ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ነው ወይ? እንዴት ናችሁ? ዛሬ መጥቻለሁኝ። እንደምታዩት እዚህ ጋር 3 ራስ ድንች አለኝ። ይሄንን ድንች በመጠቀም ልዩ የሆነ ቆንጆ አድርጌ የምሰራላችሁ ነገር አለ። እሱ ምንድነው? እቀቅለውና እንድች ከትፌ የድንች ፓስቲ ነው የምሰራላችሁ። የምሰራው የድንች ፓስቲ በጣም ቆንጆ ትወዱታላችሁ። እንዲሁም ለማጣፈጥ የምጠቀምባቸው አንዳንድ ነገሮችም አሉ። እነሱን ጨምሬ ስሰራላችሁ ትከታተሉኛላችሁ ማለት ነው። ስለምትከታተሉኝ በጣም ነው ማመሰግናችሁ ውድ ተመልካቾቼ። እንዲሁም ደግሞ ሰብስክራይብ እንደምታደርጉኝ ተስፋ አለኝ። ለበለጠ ጥሩ ነገሮችን እየሰራው እንዳሳያችሁ እንዲሁም ደግሞ እንዲደርሳችሁ ለእናንተ ሰብስክራይብ በማድረግ ትተባበሩኛላችሁ ብዬ ተስፋ አደርጋለሁ። አሁን ይህንን ድንች የከተፍኩትን ድንች አጥበዋለሁኝ። ለቅለቅ አደርገዋለሁ። ታጥቧል ኦልሬዲ፣ ግን ለቅለቅ አደርገዋለሁ። እዚህ ጋር ውሃ አድርጌ ጥጃለሁኝ። አሁን ድንቼን ከትና እዚህ ውስጥ ትንሽ ቀቀል አድርገዋለሁኝ። ድንቼ በስሎ አውጥቼዋለሁኝ። አጠፍፌ ላሳያችሁ እንዴት እንደበሰለ። እንደዚህ እስኪሆን ድረስ በደንብ እስኪቦካ ድረስ ጨፈልቀዋለሁኝ። እንደ ሊጥ እስኪሆን ድረስ አንድ ማንኪያ ጨው ጨምራለሁኝ። አንድ ሻይ ማንኪያ ጨው፣ እንዲሁም ደግሞ ትንሽ ከሙን፣ ግማሽ ሻይ ማንኪያ ከሙን ጨምራለሁ። ቁንዶ በርበሬ፣ ከሙኑና ቁንዶ በርበሬው ቴስቱን በጣም ነው ቆንጆ የሚያደርገው። ሲጠበስ ቴስት ይሰጠዋልና ለየት ያለ ነገር ያደርገዋል። በጣም ነው የሚጣፍጠው። ከሙን ቆንጆ ነገር ነው። ብዙ ጊዜ ከሙን እጠቀማለሁ ለብዙ ነገር። በጣም ነው የምወደው እና እዚህ ውስጥም አስገብቻለሁ። እንግዲህ እንዳያችሁት በጣም ነው የሚያጣፍጥልኝ። አሁን ደግሞ ሌሎች ቅጠላ ቅጠሎችም ጨምርበታለሁኝ። የድንብላል ቅጠል አለኝ። የድንብላል ቅጠልና ፐርስሊ ጨምራለሁ። አሁን የድንብላል ቅጠልና ፐርስሊን ከትፌ አስገባለሁ ማለት ነው። ከዛ በፊት ደግሞ ትንሽ የፍርኖ ዱቄት ጨምርበታለሁ። አብሬ እንዲያጣብቅልኝ ፐርስሊ እና የድንብላል ቅጠል አዘጋጅቻለሁ። እነዚህ ሁለቱንም በደንብ ድቅቅ አድርጌ ከትፋቸውና አስገባዋለሁ ማለት ነው። ይሄ አሁን የከተፍኩት ፐርስሊ እና የድንብላል ቅጠል ነው። በጣም ነው አብሮ ሲደባለቅ ከነዛኛዎቹ ጋር በጣም ነው የሚያጣፍጠው። እናደርግና አብረን እናቀላቅለዋለን። ድንቹ በደንብ ነው የደቀቀው። በጣም ሊጥ ነው የሆነውና ለማብካት ይመቻል። በደንብ በእጅ ለማብካት እንደዚህ እንደምታዩት ሁሉም
ቅጠሎቹ አሁን ያስገባዋቸው ቅመሞቹ አንድ ላይ እንዲዋሃዱ በእጄ እንዲቻረጋታለሁ ማለት ነው። በደንብ ነው ሊጥ ነው የሆነው። ድንቹን በደንብ ስላበሰልኩት ነው እንደዚህ ሊጥ የሆነው። በደንብ ብስል ስላለ ነው እንደዚህ ይቦካልኝና ሊጥ የሆነልኝ። እናንተም ሲሰሩ እንደዚህ በደንብ ድንቹ ብስል እስኪል ድረስ ጠብቁት። የፍርኖ ዱቄት መጨመር ነው፣ ማብዛት አያስፈልግም። እንዲያያይዘው ብቻ ነው። እና አሁን የከተትኳቸውን ያስገባኋቸውን ነገሮች ብታረጉበት ደግሞ የበለጠ በጣም ነው የሚያጣፍጠው። እዛ ትንሽ ዘይት እንዲች እየጨመርን እንሻታለን። ጠፍጥፌዋለሁኝ። ከዛ ቅርጽ አወጣለታለሁ። ከዛ የዳቦ ዱቄት አዘጋጅቻለሁ። እዚች ላይ ቁጭ ቁጭ አደርገዋለሁ ማለት ነው። እችን እንደገና በደንብ በስሏል። ሽታው ራሱ ልዩ ነው፣ የቅመማ ቅመሙ ሽታ። አሁን እነዚህን እዚህ ጋር ያደረኳቸውን አወጣዋለሁኝ። እያጠነፈፍኩ አወጣዋለሁ። ትንሽ ከለሩን ለመቀየር የተወሰነ ደቂቃዎች ይቆያል እና እንደዚህ እስኪሆን መጠበቅ አለብን። በደንብ ብስል ማለቱን እናረጋግጣለን ማለት ነው። እና የሆነ ቋቋ ይላል ሲጮህ ራሱ ድርቅ ማለት ባህሪ ይኖረዋል። ያያችሁት ይህን በመሰለ መልኩ ጨርሻለሁኝ። ሽታው ራሱ እንዴት ደስ ይላል! እንደምታዩት ውድ ተመልካቾቼ ይህንን አስመስዬ ሰርቻለሁኝ። እንግዲህ በጣም እንደሚጣፍጥ ተስፋ አለኝ። ካቻፕ እጠቀማለሁ። በካቻፕ ደግሞ በጣም ነው የሚጣፍጠው። በጣም ተመልካቾቼ እንደምታዩት አሁን የሰራሁትን አጠናቅቄያለሁኝ። የሰራሁት እንግዲህ እንዳያችሁት በ3 ራስ ድንች ቀቅዬ የቅድም ያደረግኳቸውን ቅመማ ቅመሞች ጨምሬ አብሬ አብኩቼ ትንሽዬ በጣም ትንሽዬ ፍርኖ ዱቄት ጨምሬ ከዛም በኋላ እንደዚህ ይህን የመሰለ በጣም ጣፋጭና ሲያዩትም የሚያምር የድንች ብስኩት ሰርቻለሁኝ። ይህን የመሰለ ነገር ሰርቻለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁኝ። አሁን ልቅመሰውና ላሳያችሁ።
በጣም ነው የሚጣፍጠው። ውድ ተመልካቾች በጣም ነው የሚጣፍጠው። ያስገባኋቸው ቅመማ ቅመም ከሙን፣ የፐርስሌው፣ የድንብላል ቅጠሉና የቁንዶ በርበሬው ጣዕም እንዳለ ነውና በተለይ የከሙኑና የፐርስሌው ቅጠል በጣም ነው እንዲጣፍጥ ያደረገው። ቪዲዮዬን እንደወደዳችሁት ተስፋ አደርጋለሁ። ቪዲዮዬን ከወደዳችሁት ባካችሁኝ ላይክ፣ ሼር፣ ኮሜንት አድርጉ። እንዲሁም ሰብስክራይብ አትርሱ። ሌላም ቪዲዮ ሰርቼ እንደዚሁ አሳያችኋለሁኝ። መልካም ምሽት ይሁንላችሁ።